منفساوينت بكريستن نوالم تمهر توست عند وقت هنا ترقم لمست أتكم يسجروك على دمكاك العندو منفساوينت يميلوك عنه يهم ليهوني چالو ياندانو يأمنت درجز كالون يمير ردابتنا يمي ترقم ببت منجد درجتو سلاك زيابهر رسونم سلام عملاكنا كارسوغار سلامنور بالو مردات استمرو لي يتمسر تبا مهنون لاندانو منفساوينت يكزيابهرن هلونا مامن بيجا يمسلوان لليلو منفساوينت يسوسن يقل لادين يرقو مكابلو لا تكرروم منفساوينت بقوسران لليلو مسراتم لنزيهو الواكالات منفساوينت وي عند قلسب كاكزيابير غار يلو قنين يونتنو عليام كاليلوش سووش غار بمينورو تسسر لا يتمسرتنو يبيتا كريستيان ميمنان سلم منفساوينت يالاتشون مردات سناتينم انديو يتلا يهونو ناقينيوالا منفساوينت زواتر قداسي ماسك قدس بيتشا يتلا يو قدامات مسالم بيتشا يتشقرن مردات بيتشا قال اكزابيرن ماوك بيتشا ابيتا كريستيانات ماسانس بيتشا بتلا يو زاديوش ليلوش ودبيتا كريستيان مامتات بيتشا يسبكا قوي يسنبت تمرت بيت يسنبت هي ويم ياند منفساوي مهابر عبال مهون بيتشا ممنكوز ويم بسرعتا قابتشا بكدوس قربان ماقبات بيتشا بتلا يو يمجن عنيا بزوهان سلا بيتا كريستيان سلا عباتوش سلا عباتوش كهانات دكامنات انكاري مزعفنا منبب كترو منفساويان بيتسب مجنيت ويم سمت الركونة بيتا كريستيان عقل قايوش كبزوهان عباتوش كاكاساوست كمنكوسات كدياكونات كمزمرانقار ترو وداج مهن بيتشا يمي مسلات شوغانو تشالو بمسارتو منفساوينت عند زلالاك الهونو سهلا فرجبزو يهونا ترقونا مسارت يالوك الهون منفساوينت لما ترقون هنا منفساوي لما هون ولت مسارتاوينت ووچن تكرت ستو مايت ياسفلقا النزيهم يسو عفت عطرنا يسو يدهنت منقر ناتشو يسو عفت عطر نبيو كدوس داويت جرومنا دنكوهني تفتر يالهونا عمسكناو عالهو بمالت يسو تفترو جرومنا دنكوهنون مسكرول مزمور متو سلاسة سمنت تكوتر عصرارات يه جرومنا دنكي تبالو يسو عفت عطرم بليك نبيات بموسي عندبت اكزيابيرم مالا ساون بملكاتشن عند مسالاتشن النفتر تبلو يتقلت اونا زفترات عند كاكتر هاي سدست كزي عرفتنا قر ساو كاليلوش فتران هلو تلييتو كف بالا كبرنا كدسنا باكزيابيهير ملكنا مسالي مفترون نردال باكزيابيهير ملكنا مسالي بمفترون اكزيابيهير ببهاريو املاك كدوس كلنا واكي برهان صادق فراج اندامهونو سووچم تسقا اغزيابيهيري تنسا عمالك تسابة تسقا كدوسان اواكي وچ برهان صادقان فراج يهونو زند تسطوات شوان سووچ يتفت ربتن ملكنا مساليزو سيگنيو منفساويان يبالالو سووچ يتفتر ربتن ملكنا مسالي يزو سيگنيو منفساويان يبالالو باكزيابيهير ملكنا مسالي يتفترو سو يتسطاون تزاز تلالفو كأس أبلس ببلابت وقت يهولتوم عينوج تكفتو النرسوم راقو تاتشاون اندهنو عوقو تابلو اندتنقرو هز اقاكزيابيهير تلايو زفترات سوس كقدر سابات يهوم منفساوينة تاتشاون عطو مالتن منفساوينة تاتشاون مالت يتفتر ربتن ملكنا مسالي سلاتو ساوغن كبرهنو سالة عياوكم اندامي تفا انسسوش مسالة تبلو تنقر باتشو مزمور مقراف 48 كقدر أسرهولت ها
حواريو قدوس باولوس تيموتيوسن اغزابير لممسل جن راسهن اسلمد ساونتهن لسقاوي نگر مالا مامد لتكي تتك يتك مالن اغزابير ممسل جن ياهوننا يمي متاون هيوت تسفا سلاللو لنگر هلو يتك مال يهك عالي تعمنا هلوم اندك ابلوت يتقبان يهن لما جنيت اندك مالن سلزيهم እንሰደብ አለንና በማለት መስከረን አንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 7 እስከ 10 ሐዋርያው እግዚአብሔርን ለመምሰል በማለት የገለጠው ሰው የተፈጠረበትን መልክና ምሳሌ ለማግኘት መሆኑን አስተውሉ ወይም እናስተውል ይህ ደግሞ የእግዚአብሔር አምላካዊና ዘላለማዊ ዓላማ ነው በሊቀ ነቢያት በሙሴ ለእስራኤል ልጆች ማህበር ሁሉ እንዲበላቸው እኔ እግዚአብሔር አምላካችሁ ቅዱስ ነኝና እናንተ ቅዱሳን ሁኑ በማለት የተነገረው ቃል ሰው የተፈጠረበትን ቅዱሱን መልክና ምሳሌ ይዞ መገኘት እግዚአብሔር ከሰው የሚፈልገው ነገር መሆኑን ያስረዳ ዘሌዋውያን ምዕራፍ 19 ከቁጥር 2 መንፈሳዊነት የተፈጠሩበትን መልክና ምሳሌ መያዝ ወይም እግዚአብሔርን መምሰል መሆኑን እንረዳለን። ሁለተኛው ነገረ ድህነት ወይም የሰው የድህነት መንገድ ናቸው። መንፈሳዊነት የሚሉ ቃላትን ለመረዳትና ከዚያም በላይ ደግሞ መንፈሳዊ ለመሆን የሰው ልጅ ከዘላለም ሞት የዳነበትን ወይም አጥቶት የነበረውን የእግዚአብሔርን መልክና ምሳሌ ያገኘበትን ሁኔታ በጥልቅ መረዳት ይገባዋል። ድህነታችን የተፈጸመው በጌታችን በኢየሱስ ክርስቶስ ነው። እርሱም ድህነታችንን የፈጸመው ከልዕልና ከክብር ከመውረድ ጀምሮ እስከ መስቀል ላይ ሞቱና እስከ ትንሣኤ ድረስ ባደረገው የማዳን ጉዞ ነው። በዚህ ጉዞ ውስጥ ጌታችንና መድኃኒታችን ኢየሱስ ክርስቶስ ሁለት ታላላቅ ሥራዎችን ያከናውን ነበር። እነርሱም የቤዛነትና የአርአያነት ሥራዎች ናቸው። ጌታችን ወደዚህ ምድር በሥጋ ከመጣበት ጊዜ ጀምሮ በክብር እስካረገበት ድረስ በጽንሰቱ በስደቱ በእድገቱ በጥምቀቱ በጾሙ በጸሎቱ በማህበራዊ ተሳትፎ በትምህርቱ በተአምራቱ በፈተናዎቹ በሕማማቱ በሞቱ ካሳይክስልን ወይም ቤዛ ይሆነንና አራያነቱን ይሰጠን ነበር። ሐዋርያው ቅዱስ ጴጥሮስ በመልእክቱ የተጠራችሁለት ለዚህ ነውና ክርስቶስ ደግሞ ፍለጋውን እንድትከተሉ ምሳሌ ተቶላችሁ ስለናንተ መከራን ተቀብሏልና በማለት ጌታችን በዚህ ዓለም ባደረገው የመዳን ጉዞ ውስጥ ታላቅ ምሳሌነትን ለሚያምኑበት ሁሉ እንደሰጠ አስረድቷል። አንደኛ ጴጥሮስ ምዕራፍ 2 ከቁጥር 21 ያም በክርስቶስ የተሰጠን ምሳሌነት መንፈሳዊያን የምንሆንበትና መንፈሳዊነትን ገንዘብ የምናደርግበት መንገድ ነው። ጌታችንና መድኃኒታችን ኢየሱስ ክርስቶስ በፈጸመልን ነገረ ድህነት ውስጥ መንፈሳዊነትን የሚያጎናጽፉን ሁለት ነገሮችን እናገኛለን። ከነዚህም የመጀመሪያው ድህነታችንን በፈጸመልን በኢየሱስ ክርስቶስ የባሪ አምላክነት ማመን ነው። የኢየሱስ ክርስቶስን የባሪ አምላክነት አስተካክሎ ማመን ብጽዕናን ያስገኛል። ቅዱስ ጴጥሮስ በዘመኑ የነበሩ ሰዎች ስለ ክርስቶስ ካላቸው የተሳሳተ አመለካከት ተጠብቆ ባጭር ቁመት በጠባብ ደረት ተወስኖ የተወለደውን ጌታም አካል ከባህሪ ባህሪ ከአካል ሳይለይ ሳይቀላቅል ያለመለወጥ በተዋህዶ አንድ አድርጎ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ብሎ መሰከረ። ይህ ሐዋርያ ይህን
مسل اونتنيا مسكرنت بمستتو بجيتاچن املاكاوي اندبت يوناليس سمون هوي بسمايات يالو اباتي انجي سغان ندم يهن الگلت اللهمنا بصو نه بمالت لمن مسجن بقى ماتيوس 16 كقطر 15 اسك 20 قدوس بيتروسن بجيتاچن اندبت بصو نه ለመባል ያበቃው ስለ ክርስቶስ ማንነት በትክክል መረዳት መቻሉ ነው። ይህም መንፈሳዊ ከመያሰኙ ነገሮች መካከል ተቀዳሚውና ዋናው ነገር ነው። ሁለተኛው በጌታችን የመዳን ጉዞ ውስጥ ያገኘነውና መንፈሳዊያን እንድንሆን በእጅጉ የሚያስፈልገን ነገር ጌታችን የተወልን ምሳሌን ነው። እንደ መጽሐፍት ቃል የጌታችንና የመድኃኒታችን የኢየሱስ ክርስቶስን የባህሪ አምላክነት አምኖ የተቀበለ ሰው መንፈሳዊ ለመሆን በኑሮ መድኃኒዓለምን መምሰል አለበት። በርሱ ለሚያምኑ ሁሉ ማመናቸው መንፈሳዊነትን እንዲያጎናጽፋቸው ቅዱስ ዮሐንስ በርሱ እንዳለን በዚህ እናውቃለን በርሱ እኖራለሁ የሚል እርሱ እንደተመላለሰ ራሱ ደግሞ ሊመላለስ ይገባዋል ብሏል። አንደኛ ዮሐንስ ምዕራፍ 2 ከቁጥር 5 እስከ 6 የሆም በቅዱስ ጳውሎስ ቃል የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗል ያለውን ቃል የመሰለ እውነታ ነው። ሮሜ 8 ቁጥር 29 ህገ እግዚአብሔርን ተላልፎ ከጸጋው ተራቁቶ እንደሚጠፋ እንስሶች መሰለ የተባለ ሰው የተፈጠረበትን መልክና ምሳሌ እንዲያገኝ እግዚአብሔር ልጁን በስጋ ላከ። ቅዱስ አትናቴዎስ ሐዋርያዊ ሰዎች የእግዚአብሔር ልጆች ይሆኑ ዘንድ የእግዚአብሔር ልጅ የሰው ልጅ ሆነ እንዳለው በባህሪ አምላክነቱ አመንንበት በስጋ ወራት በተመላለሰበት ምሳሌ ማለት እንደ ሰው በኖረበት የኑሮ ስርዓት ተመላልሰን የልጁን መልክ እንድንመስል እግዚአብሔር ወደደ። ሐዋርያው ይህን የእግዚአብሔርን ፈቃድ ፈጽሞ እንዲህ አለ፣ እኔ ክርስቶስን እንደመስል እኔን መስሉ። አንደኛ ቆሮንቶስ ምዕራፍ 11 ከቁጥር 1 አዋሪው በጌታችን በመድኃኒታችን በኢየሱስ ክርስቶስ አምላክነት አምኖ በኑሮ ሁሉ ጌታን መሰለ። እርሱ እንደመሰለው እንድንመስለው መከረ። እንግዲህ ጌታችን እኛን ለማዳን ባደረገልን የማዳን ጉዞ ውስጥ መንፈሳዊነት ማለት በክርስቶስ የባህሪ አምላክነት አምኖ ጌታችን በዚህ ዓለም በስጋ እንደተመላለሰው መመላለስ መቻል ነው። በርግጥ ይህ ከመቅጽበት የሚደረስበት ሳይሆን በሂደት የሚደረስበት እውነታ ነው። ስለሚቻለም ነው ቅዱስ ጳውሎስ እኔ ክርስቶስን እንደሚመስል እኔን መስሉ ያለው። ይኸው ሐዋርያው በሌላ መልእክቱ ፊተኛው ኑሯችሁን ያሳባችሁ እንደሚያታለል ምኞት የሚጠፋውን አሮጌውን ሰው አስወግዱ፣ በአእምሮአችሁ መንፈስ ታደሱ፣ ለእውነትም በሚሆኑ ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ ብሏል። ኤፌሶን ምዕራፍ 4 ከቁጥር 22 እስከ 24 ከነዚህ ሁሉ አስረጃዎች ተነስተን መንፈሳዊነት በቅዱሳት መጻሕፍት አስተምሮ መሰረት በቅድስ ስላሴ አንድነትና ሶስትነት በኢየሱስ ክርስቶስ የባህሪ አምላክነት ጽድቅና ኩነኔ መኖሩን አምኖ ከሚስጥራተ ቤተክርስቲያን እየተካፈሉ ጌታችን እንድንመላለስበት በሰጠን ምሳሌነት እየተመላለሱ የተፈጠሩበትን መልክና ምሳሌ አጽንቶ መያዝ ማለት መሆኑን እንረዳለን። አስቀድመን አንዳንድ ቤተክርስቲያናችን ምእመናን ስለመንፈሳዊነት ያላቸውን ግንዛቤ በጠቀስንበት ውስጥ ተረዘርናቸውን ነጥቦች
የአንድ ሰው መንፈሳዊነት እንዲጠነክር እንዲያብብ የሚረዱ ናቸው። አንደኛ ጸሎት። ወደ ፈተና እንዳትገቡ ትጉና ጸልዩ በተባለው መሰረት ዘወትር ጠዋት ማታ ቀን በነገሮች ውስጥ ሁሉና ለነገሮች ሁሉ መጸለይ አለበት። ሁለተኛ ቅዳሴ ማስቀደስ። በእለተ ሰንበተ ክርስቲያን በቤተ ክርስቲያን በሚፈጸመው የህብረት ጸሎት ማለት በቅዳሴ ላይ መሳተፍ ይገባዋል። ሶስተኛ ከሚስጥራተ ቤተ ክርስቲያን መሳተፍ፣ ንስሐ መግባት፣ ቅዱስ ቁርባን መቀበል፣ በድንግልና ተጠብቆ ለአቅመ አዳም ወሔዋን ሲደርሱ በስራተ ቤተ ክርስቲያን በትዳር መወሰን ወይም በድንግልና ጸንቶ መኖር። አራተኛ በጾም መበርታት። በቤተ ክርስቲያን ስርዓት መሰረት የሚፈጸሙትን ሰባቱን አጽዋማት ልቦናን ከቂም አንደበትን ከሐሜት ህዋሳትን ከኃጢአት አርቆ መጾም ያስፈልጋል። አምስተኛ አስራትና ምጽዋት ማውጣት። አስራት ማውጣት የክርስቲያኖች ሃይማኖታዊ ግዴታ ነው። ይሁን እግዚአብሔር ምእመናን ከሚያገኙት ከማንኛውም ገቢ ላይ ከአስር አንድ ለቤተ ክርስቲያን እንዲሰጡ ባዘዘው መሰረት የሚፈጸም ነው። ምጽዋትም ባልንጀራችንን እንደራሳችን ከመውደዳችን የተነሳ ብቻ ሊፈጸም ይገባዋል። በቅዱሳን ስም መጽውቼ በረከት አገኛለሁ በማለት ብቻ የሚፈጸመው ምጽዋት ለበረከት ያለንን ፍላጎት የሚያስረዳ ሲሆን ለነዳያን የምንወጸውተው ምጽዋት ግን ወገኖቼ ናቸው፣ ራባቸው፣ ጥማታቸው፣ መራቆታቸው ይሰማኛል በማለት ሊሆን ይገባል። ስድስተኛ ቅዱሳት መጻሕፍትን ማንበብ። መጽሐፍ ቅዱስን፣ ገድለ ቅዱሳንን፣ ድርሳናትን፣ የቤተ ክርስቲያንን ታሪኮችንና የአበውን አባባል ማንበብ ለመንፈሳዊነታችን ጉልህ አስተዋጽኦ አለው። ሰባተኛ ትምህርት፣ የመጽሐፍ ቅዱስ ጥናት፣ መሰረታዊ የቤተ ክርስቲያን ትምህርቶችን፣ ስብከቶችን መማር፣ በጉባኤ ተገኝቶ ከምናውቃቸው መምህራነ ቤተ ክርስቲያን ወይም ከተለያዩ የቤተ ክርስቲያኒቱ የትምህርት ተቋማት ገብቶ መማር ያስፈልጋል። ስምንተኛ ተልእኮ፣ የቤተ ክርስቲያንን ተልእኮ በእውቀት በጉልበትና በገንዘብ መርዳት ይገባል። ይህም እኛ ያገኘነውን ሕይወት ሌሎች እንዲያገኙ ለቅ ያለ አስተዋጽኦ ከማበርከቱም በላይ ቤተ ክርስቲያን ተልእኮዋን እንድትወጣ ያስችላታል። ዘጠነኛ በሁሉ ለሁሉ አርአያ መሆን። በአንደበታችን፣ በስራችን፣ በውሏችን፣ በትዳራችን፣ በእያንዳንዱ እንቅስቃሴዎቻችን ለሚያምኑትም ሆነ ለማያምኑትም ምሳሌ መሆን ያስፈልጋል። እነዚህ ከአንድ እስከ ዘጠኝ የተጠቀሱ ነጥቦች ልንደርስበት ልንሆነውና ልንኖረው የምንናፍቀውን መንፈሳዊነት እንድንደርስበት እንድንሆን እንድንኖር የሚያግዙን ናቸው። እነዚህ ነጥቦች የመንፈሳዊነታችን ምዕራፍ ወይም ግብ ሳይሆኑ ወደ ምዕራፋችን እንድንደርስ የሚያግዙ ናቸው። ከነዚህ መካከል የተወሰኑትን ወይም ሁሉንም ፈጽምን ማለት መንፈሳዊነታችን ፍጹም ሆነ ማለት አይደለም። መንፈሳዊነታችን ፍጹም የሚሆነው በስላሴ አንድነትና ሶስትነት በሚስጥረ ስጋዌ አምነን ከስርዓተ ቤተ ክርስቲያን እየተሳተፍን ጌታችን እንደተመላለሰው ተመላልሰን ከእግዚአብሔር በጸጋ የተሰጠንን መልክና ምሳሌ ከአንድ እስከ ዘጠኝ በተዘረዘሩ ነጥቦች አጥርተን ጠብቀን በክብር ሩጫችንን ስንጨርስ ነው። ስለሆነም ቅዱስ ጳውሎስ ምንም እንኳን 14 መልእክታትን የጻፈ ሕዝብና አህዛብን አንድ አድርጎ ያስተማረ እስከ ሶስተኛው ሰማይ ድረስ ያረገ ሰማያዊውን ምስጢር ለማየት የታደለ ምርጥቃ የተባለ ቢሆንም በመልእክቱ አሁን እንዳገኘው ወይም አሁን ፍጹም እንደሆንኩ አይደለም። ወንድሞች ሆይ እኔ ገና እንዳልያዝኩ እቆጥራለሁ፣ ነገር ግን አንድ ነገር አደርጋለሁ። በኋላዬ ያለውን እየረሳው በፊቴ ያለውን ለመያዝ እዘረጋለሁ ያለው
فيليبسيوس سوست قطر أسرولة تسكاترارات منفس هاوينت عند مدراوي إروجة لتوسنو ساعتات تروتو يميفلسة مايدلة منفس هاوينت بمسكال يتسكال لنن جيتا بفكر ياسبو اندعواري أوكال شاكمن هلو تولوم يميكبنن هاتيات أسوكدن يمنتاتشن لنن راسن فلساميون إياسوسن تملكتن بفيتاتشن ياللون إروجة بتيقست مروت نو إبراويان أسرى ولد كقدر هولد كلاي سلا منفس عوينت بتتك أسود نت أبوش مسارات يرسو منفس عوينت يمر مرود برغت أرسو منفس عوينت هيوتو منفس عوينت مسارات يدر رغانو برغت أرسو يقزي عبير الملكنا مسالي اندازو نو يالوت يعنن بتمكت داقم سي ولد ياغنيوتن يقزي عبير الممسالنا يقزي عبير اللجنة تيزاوال برغت بنورو كلو استساسبوت اسراروتنا انوانواروت جيتا اند تملالسو نو اندي كونه برغت ارسو منفساوي نوت قال هونو جن لالفو نسها قبتو كلا يتكسناچو نطبوچ بهيوتو بمياز منفساوي لمهون يگادلو يگزابيهر منگس سماويتنا منفساويت نات يمي ورسواتم منفساويان يهونوت بچاناچو مكنياتوم بسگا يالوت اگزيابيرن دس لياسنيوت ايچلوم رومي 8 كقطر 8 منفساوينت دگمو اگزيابيرن دس يمناسنيبت منگرنو سلازي منفساوي كميمسلو نگرگن اجگون كتساساتو اكيهيدوچ تطبقن منفساويان هونن اندنگن املاكاچن اگزيابيهر ياگزن مسجنال منج منفساوي نت يميل مج بمجابي مستير سنتايو عباته كتنس عفا صوفي تجنينه